እነማናቸው የጌታ የኢየሱስ ክርስቶስ ወገኖች? መጽሐፍ ቅዱሳችን ውስጥ ለጌታ ለኢየሱስ ክርስቶስ ወገን አለው። ወገኖቹ እነማናቸው? በዚህ ስፍራ ላይ እንደምንመለከተው ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እግዚአብሔር ዓለምን ሁሉ ስለወደደ ነው ጌታ ኢየሱስ ክርስቶስን ወደዚህ ምድር የላከው። ዓለምን ማለት የሰው ዘርን በሙሉ ማለት ነው። ከነዚህ ውስጥ ደግሞ ወደ ጌታ ኢየሱስ ክርስቶስ አብ የላካቸው ነበር። እርሱ ዘንድ የቆዩት ደግሞ ደቀ መዛሙርቶቹ አሉ። ተልእኮውን ይዘው አገልግሎቱን የሚቀጥሉ እያሰለጠናቸውና እያስተማራቸው የቆዩት ደግሞ ወገኖቹ ናቸው። ወገኖቹ የተለየ ወገኖቹ ያሰኛቸው ነገር ምንድን ነው? በዚህ ስፍራ ላይ ኢየሱስ ክርስቶስንና አስተምረውን የተቀበሉና ለዛ ደግሞ ራሳቸውን አሳልፈው ሰጥተው ለራሳቸው ላለመኖር ወስነው ለራሳቸው ሞቶ ለኢየሱስ ክርስቶስ ለመኖር የቆረጡ ከእርሱ ጋር የቆዩና የቆሙ ደቀ መዛሙርቶችን ነው በዚህ ስፍራ ላይ ወገኖቹ የሚለው። ስለዚህ እነዚህን ወገኖቹን ደግሞ ምን አደረጋቸው ይላል? የወደዳቸው እስከ መጨረሻ ወደዳቸው ይላል። ፍቅር በመጽሐፍ ቅዱሳችን ስንረዳ ወይንም ስናይ ፍቅር ስሜት አለ። ፍቅር ተግባራዊ ነው። ፍቅር ምንድን ነው? ተግባራዊ ነው፣ ስሜት አይደለም። ብዙ ጊዜ ፍቅር ብለን የምንጠራው እኛ ኢሞሽናል የሆነ ስሜትን ነው። ነገር ግን እውነተኛ ፍቅር ከኢሞሽን ያለፈ ከስሜት ያለፈ በተግባርና በውሳኔ የሚገለጥ ነው። ስለዚህ ኢየሱስ ክርስቶስ እነዚህን ደቀ መዛሙርቶችን የወደዳቸውን እስከ መጨረሻ ወደዳቸው የሚለው ኢየሱስ ክርስቶስ ካስተማረው ትምህርት ጋር የሚሄድ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ወደፊት እናያለን፣ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ፍቅርን ሲለካ ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ፍቅርን ይለካል፣ መለኪያው ደግሞ ነፍሱን ለወዳጆቹ አሳልፎ መስጠት እንደሆነ ይናገራል። ከዛ የሚበልጥ ፍቅር የለም ይላል። ስለዚህ አሁን ኢየሱስ ክርስቶስ ወደ አብ የሚሄድበትን ጊዜ አውቆ ሲል ነፍሱን ለወዳጆቹ አሳልፎ የሚሰጥበት ጊዜ መድረሱን አውቆ ነው። ለሚወዳቸው ለወዳጆቹ ምን ነፍሱን አሳልፎ የሚሰጥበት ጊዜ መድረሱን አውቆ ማለት ነው። በሌላ መንገድ ወደ አብ የሚሄድበት መንገድ ይህንን ዋጋ መክፈልን ምን የሚያደርግ ነው? የሚያካትት ነው። ስለዚህ እነዚህ ደቀ መዛሙርቶችን እስከ መጨረሻ ድረስ ወደዳቸው ብሎ በዚህ ስፍራ ላይ ሲናገር እንመለከታለን። የሚያገለግላቸው ለአገልግሎት የጠራቸው ሕይወቱን አሳልፎ ሊሰጥ የወሰነላቸው ሰዎች አሉ ከእርሱ ጋር። ስለዚህ ኢየሱስ ክርስቶስ ፍቅሩን በተግባር የሚገልጥበት ወቅት ነው አሁን። አገልጋዮች በመጽሐፍ ቅዱሳችን ስንመለከት እግዚአብሔር ሕዝቡን እንዲያገለግሉ የጠራቸው አገልጋዮች ሕዝቡን መውደዳቸውን እና ለዛ ሕዝብ ራሳቸውን አሳልፎ ለመስጠት መዘጋጀታቸውን ወይም ለዛ ደግሞ ቆርጠው በእግዚአብሔር ፊት ሳይቀር የሚናገሩበት ሁኔታ እንደነበረ በብሉይ ኪዳን ሙሴን እንመለከታለን። የእስራኤል ሕዝብ እግዚአብሔርን ባለመታዘዙ ምክንያት እግዚአብሔር የእስራኤልን ሕዝብ ለመቅጣት በሚነሳበት ጊዜ ይህንን ሕዝብ ከምታጠፋ እኔ ለዚህ ሕዝብ እኔን አጥፋኝ ብሎ ለዛ እግዚአብሔርን ለበደለው እግዚአብሔር ተቆጥቶ ሊያጠፋ ላለው ሕዝብ መስዋዕት ለመሆን በእግዚአብሔር ፊት እግዚአብሔርን ሲጠይቅ ነው የምንመለከተው። ስለዚህ ሙሴ ለእስራኤል ሕዝብና ለሚያገለግላቸው የነበረው ፍቅር ነፍሱን አሳልፎ እስከ መስጠት ድረስ እንደሆነ እንመለከታለን። ይሄ ከልብ የመነጨ ፍቅር ባይሆን ኖሮ ሙሴ እግዚአብሔር እንደውም አንተን ለተሻለ ሕዝብ ይሰጠሃለሁ፣ ለተሻለ ሕዝብ አደርግሃለሁ፣ ይህንን አመፀኛ ሕዝብ አጠፋዋለሁ ባለ ጊዜ አባት ወዳል እግዚአብሔር ይህንን ሕዝብ አጥብቶ ወደ ወሰነበት ስፍራ ላይ ማድረስ አቅቶት በመንገድ ላይ ጨረሳቸው እንዳትባል ይህንን ሕዝብ አታጥፋ፣ እነሱ ከሚጠፉ እኔ አጥፋን ሲል እንመለከታለን። ለሚያገለግላቸው የነበረው ፍቅር እጅግ በጣም እስከ ሞት ድረስ እንደሆነ ነው የምንመለከተው በሌላ ስፍራ ላይ አዲስ ኪዳን ላይ ስንመለከት ደግሞ ሮሜ ምዕራፍ 9 ላይ ሄዳችሁ ስትመለከቱ ሐዋርያ ጳውሎስ ስለ እስራኤላውያን ድነት የነበረውን ፍቃድና ምኞት ሲናገር እኔ እነሱ የሚድኑ ከሆነ እኔ ከሕይወት መዝገብ ወይንም ነፍሴ ትጥፋ ብሎ ሲናገር እንመለከታለን። ለእስራኤል ለወገኖቹ ካለው ፍቅር የተነሳ ማለት